እንዲህ ምናምን። አንቺ እኮ ትዳር ከያዝሽ በኋላ እኮ ረስተሽኛል። ምንም ማለት አለ እንዴ? ከታኩር ጋር ምን እያደረጋችሁ ነበራችሁ? ምንድን ነው የምታደርጉት? ቆይ ለምንድን ነው ከእሱ ጋር ባለፈው በላኩልህ ነገር እኮ እስካሁን በቃ እየተከታተሉ ስልኬን ከየት እንደሚያገኙ አላውቅም። እኔን እያሳደዱኝ ነው። አንዴ በሎኬሽን እናገኝ። ሰላም ሰላም፣ እንዴት ናችሁ? ውድ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች በያላችሁበት ሰላም፣ ፍቅር፣ ጤና እንዲሆንላችሁ እየተመኘው ዛሬም እንደተለመደው ፈታ ዘና የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ፣ ሰብስክራይብ አድርጉ። ያው 1000 ስንደርስ ለእናንተ ለቤተሰቦቼ ጊቫዌ አዘጋጅቻለሁ። 1000 ቶሎ ቶሎ አድርሱ፣ ሼር አድርጉ፣ ይህንን ቪዲዮ ላይክ አብረን እንቆይ። እባካችሁ ይህን ከማዳመጣችሁ በፊት አካውንቴ ዋርኒንግ ላይ ነው ያለው፣ ሼር ኮፕሪንክ አድርጉልኝና ይህንን አንዴ አዳምጠን እንምጣ። እባካችሁ ኮፕሪንክ አድርጉልኝ። ሰላም አቪ፣ እንድና እኔ ደህና ነኝ፣ ሁሉ ሰላም። ባለፈው በላኩልህ ነገር እኮ እስካሁን በቃ እየተከታተሉ ስልኬን ከየት እንደሚያገኙ አላውቅም። እኔን እያሳደዱኝ ነው። አንዴ በሎኬሽን እናገኛለን፣ አንዴ በሆነ ነገር እናገኛለን፣ አንዴ እንገላያለን፣ አንዴ በቃ ሌላ የማይሉኝ ነገር የላቸው ማለት ነው በጣም እና የሆነ ነገር እንኳን ቢፈጠር አንተ የሆነ ነገር ብታደርግልኝ ደስ ይለኛል። የሚፈጠረው አይታወቅም እና የሆነ እውቅና ብትሰጥልኝ እንደዚህ እያደረገ እንደሆነ የሆነ እውቅና ብትሰጥልኝ ደስ ይለኛል። ፕሊስ እባክህን፣ የምር በጣም ጭንቀት ላይ ነው ያለሁት። እንደምላላቅም ወይ መጀመሪያ ቢቀርብኝ ይሻለኝ ነበር። ይኸው እስካሁን ድረስ ስልክን ብቀይር ስልክን ባጠፋም እየተከታተሉ ነው፣ በቴክስትም በምንም ማለት ነው እና ፕሊስ የሆነ ነገር በለኝ። እኔም እንደምላላቅም። እሺ በቃ ሰላም አቪ፣ እንዴት ነህ? ይኸውልህ ይሄ ልጅ አንድ ነገር ይሁንና ከአንተ ራስ አልወርድም። ሸማር፣ እባካችሁ ኮፒንግ ሼር አድርጉልኝ አካውንቴ ላይ። ይኸውላችሁ በጀርባ እየሄዱ መረጃ የሚሰጠኝ ልጅ መውጫና መግቢያ አሳጥቶታል። እባካችሁ ኢትዮጵያ ያላችሁ ሰዎች ለዚህ ልጅ ስልኩን እሰጣችኋለሁ፣ መታግዙኝ ከሆነ ተባበሩኝ። እኔ ጨርሻለሁ። አንቺ እኮ ትዳር ከያዝሽ በኋላ እኮ ረስተሽኛል። ምንም ማለት አለ እንዴ? ከታኩር ጋር ምን እያደረጋችሁ ነበራችሁ? ምንድን ነው የምታደርጉት? ቆይ ለምንድን ነው ከእሱ ጋር ምንም ማስታወቂያ? ለምን የፈለገ ነገር አይሆንም? እንደዚ አይነት ነገር አይመችኝም። እኔ በጣም እኛ ወርቅ ላይ ነን ፓፓ፣ እናንተ አውሩ ዳራራ። እኔ አይ ለምንድን ነው እኔን የማጠይቅኝ ታዲያ? ዝም ብለሽ ለምንድን ነው ከእሱ ጋር እንትን የምትይው? ግን እንደዛ ካረግን በኋላ ሁለተኛ ከታኩር ጋር ባረግ ባገኝሽ አንተ እየመላጣ ልጅ አልፈልግም። ቶ ይህም ብላ ኮተታም ስፖንሰር እኮ ነው ይሄ። ሲያስጠላ እግዚአብሔር ምነው በታኩር ሲመጣብሽ ምን ነው ምንድን ነው ከብሽ? ታኩርማ እያሳደግኩት ነው። በታኩር እንዳትመጣብኝ ይቅርብኝ። ስፖንሰሩ አባቴ ምን ላሳድግሽ? ምን ልታደርጊ ነው? እንትን ልለው ነው ላገባው። ግን እኔ እስከማድርግ ድረስ የፈለግሽውን ነገር ማድረግ ትችያለሽ ተብለን ተስማምተናል። እየተፈራረም ነው እንደዛ ነው። ምን ነው ኦፕን ሜሪጅ ልታደርጉ ነው? ኦፕን ጋብቻ ስም አይደለም። እኔ እስከማድግ ድረስ በቃላ ሁሉ ነገር እስከሚያድግ እኔ እስከማድግ ሁሉ ነገር ያለው ነገር ሁሉ ነገር ምኑ ነው የሚያድገው? ልጅ እኮ አድጓል። በወልድ እኮ አይ ትንሽ ይቀረዋል። እና ችግር የፈለግሽውን አድርጊ ብሎኛል። ግን ይሽኮርሙ ማለ አንተ ሳያገኝ ይሽኮርሙ ምኑ ነው የማድግለት? ከዚህ በላይ ምኑ ነው የማድግለት? አላዘር ዛሬ እንደመጣ በቤት ያላደጉ ነገሮች አሉ ምናምን፣ እነዛ ነገሮች ሲያድጉ ምናምን ፊክስ እናደርገዋለን። አዎ ሲያብድ አሳድጊ በቃ። እኔ ምናምን እችላችኋለሁ። እንደውም እሱንም ይዘሽ ሂጂ፣ አባቴን ይዘሽ ሂጂ። እሱ ነው ገና ነው፣ ይዤውማ አልሄድም። ገና ነው፣ ገና ነው፣ ትንሽ ይቀራል። ግን ምን ችግር አለ? አሁን እያደገች ነው። ግን ሁሉ ነገር አረባክ ይደግበት ወይ? ገና ነው እንዴ? ሁሉ ነገር ስታደርጉ ፌስታም እንድደውሉልኝ ነው የምፈልገው።
እዚህ ጋር ሰይጣን ያሳሳተውን የእበት ማፈርሻ ይመስለ የሚለውን ሰምተን እንመለስ። ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም ጠፍቷል በቃ። ወንድ ልጅ ነኝ አይደንም ሲባል አጥፍቻለሁ። መኖሩን እኔ አረጋግጣለሁ። ከፈለጋችሁ ስሜ አካውንቱን ከፈለጋችሁ አዛው፣ ግን አካውንቱን ከምታዘጉ እኔን አካውንት ሽጬ ያሁሉን ማላፊነት ነው ችግር በእኔውን አካውንቱን ሽጬ እሰጠዋለሁ። በጣም ነው የሚያሳዝነው። ጭራሽ አካውንቴን ሸጬ እመልሳለሁ ትለናለህ። ገላይ ለሹገር ሸጬ እመልሳለሁ ብትል አይሻልም? አንተ የሹገሮች አንጀት አርስ። እኔ እኮ የተለያዩ ቪዲዮዎች ላይ እኮ አያለሁ አሪፍ ጭንቅላት አለ የበግ ባይሆን ማለት ነው። ሰይጣን አሳስቶ ይኖራል ያልከው፣ ለነገሩ አንተ ምን አጠፋ? ሰይጣኑን ያጠፋው። ስለዚህ ሰይጣኑ አካውንት ላይ ያስገባልህ። እኔ እኮ ቲክቶክ ላይ በጎ ነገር ስትሰራ ሳይ ፈለግህን ልከተል ነበር። የምን መከተለው? ያንተን ፈለግ በሎሚ ማጥፋት ነው እንጂ ወንድሜ። ለመጨረሻ ጊዜ ግን የማስቸግር ነገር ቢኖር አንድ ነገር ነው ብራዘር። ትናንትና ሆስፒታል ሆዴና ሞኝ እጄ ሰገራ አምጣ ተብያለሁ እና ይዤ ሊድ አንተን እስከሱም ደግሞ 20% ቆርጣለሁ እንዳትለኝ። ዛሬውን ቪዲዮ በዚህ ያበቃለሁ። በሌላ ፈታ ዘና በሚያደርጉ ቪዲዮዎች እስከምንገናኝ ፕሊዝ አሁንም ልጠይቃችሁ ላይክ አድርጉ፣ ይህንን ቪዲዮ ላይክ አድርጉ፣ እንዲሁም ሼር። አዲስ ከሆናችሁ ደግሞ ሰብስክራይብ የምትለዋን ጫን አድርጉ። እያላችሁበት ሰላም ቆዩ።